Hello everyone, እንኳን ወደ AKTU በሰላም መጣችሁ። በቅርቡ ቻናላችንን ሰብስክራይብ ያደረጋችሁ በዚህ ቻናል ትምርታዊ የሆኑ ጉዳዮችን እያነሳን የምናጠና ይሆናል። ስለዚህ ከዚህ ቻናል የሚለቀቁ የተለያዩ ትምርታዊ ነክ ጉዳዮችን ለሌሎች በማዳረስ ለሌሎች ሼር በማድረግ በተለያዩ ሼር የማድረጊያ መንገዶች ለሌሎች በማካፈል ሌሎች ደግሞ መረጃውን ያላገኙት መረጃውን እንዲያገኙ ተተባበሩ ዘንድ እጠይቃለሁ። ዛሬ lessons kisti ወይም ደግሞ what are facts በሚል ርዕስ ያዘጋጀሁትን ለየት ያለ የእንግሊዘኛ ቋንቋ ክፍል ለማጥናት እንሞክራለን። ከጅማሬው እስከ ፍጻሜው ትኩረት ሰጣችሁ እንድትከታተሉ ይሁን። ኦኬ so lesson skisti ምን ማለት ነው? lesson ማለት የተለያዩ መጽሐፎችን ስታነቡ ይሄ lesson የሚለውን ቃል ታገኙታላችሁ። ኦኬ ይሄ lesson የሚለው ቃል ዲክሽነሪ ውስጥም ሄዳችሁ ትርጉሙን ብትረዱ ክፍለ ትምህርት ለማለት ነው። ኦኬ so የተለያዩ ክፍሎች የተለያዩ ትምህርቶች በlesson የሚከፋፈሉ ስለሆነ ማለት ነው። so what are facts? Okay. What are facts? Fact የሚባለው ነገር ምንድን ነው? Fact የሚባል ነገር አለ። ምንባብ ስታነቡ passage-ን ስታነቡ እዛ passage ውስጥ ብዙ ፋክቶች አሉ። ይሄ fact የሚለው ቃል ወደ አማርኛ ስትተረጉሙት የተጨበጠ ነገር ማለት ነው። የተጨበጠ ነገር ወይም ደግሞ እውነት የሆነ ነገር ማለት ነው። ኦኬ ወይም ደግሞ እውነት ይሄ ፋክት ይባላል። ኦኬ so ምንባብ ስታነቡ ባዮሎጂ ስታጠኑ ፊዚክስ ስታጠኑ ኬሚስትሪ ስታጠኑ የተለያዩ የትምህርት አይነቶችን ስታጠኑ እዛ የምታጠኑበት የትምህርት አይነቶች ውስጥ ምን ነገሮች አሉ? ፋክቶች አሉ። እውነት የሆኑ ነገሮች አሉ። ኦኬ so በጊዜ ሂደት የሰው ልጅ ካንድ ዘመን ወደ ሌላ ዘመን ሲሸጋገር እያሳደጋቸው የመጣቸው የተለያዩ ሳይንሶች አሉ። so እነዛ ሳይንሶች የተጨበጡ ከሆኑ እውነት የሆኑ የተረጋገጡ ነገሮች ከሆኑ እነሱ ምን ይባላሉ? ፋክት ይባላሉ። so facts are things you know are true. Okay. እውነት የሆኑ ነገሮችን ዘርዝሩ ብንባል አሁን የምናውቃቸው ብዙ እውነት ነገሮች አሉ። okay so እነዛ እውነት የሆኑ ነገሮች በሙሉ ምን ይባላሉ? ፋክቶች ይባላሉ። so everything you read has facts in it. okay everything you read has facts in it. okay facts in it የምታነባቸው ምንም አይነት ነገሮች በውስጣቸው ምን አላቸው? ፋክት አላቸው። ስለዚህ አሁን ፋክት የሚለው ቃል ትርጉሙ ግልጽ ነው ብዬ ተስፋ አደርጋለሁ። facts are things you know are true. okay እውነት የሆነ ነገር እሱ ምን ይባላል? ፋክት ይባላል። ለምሳሌ መሬት በፀሐይ ዙሪያ ትሽከረከራለች ብል መሬት በፀሐይ ዙሪያ ትሽከረከራለች ካልኩ እሱ ምንድነው? ፋክት ነው፣ በሳይንስ የተረጋገጠ እውነት ስለሆነ። ኦኬ everything you read has facts in it በማንኛውም ነገር መጽሐፍ ስታነቡ የተለያዩ ነገሮችን ስታነቡ ኖቶችን ስታነቡ ስታጠኑ በውስጡ ምን አለው? ፋክት አለው፣ የተጨበጠ ነገር አለው። ለምሳሌ አሁን አረፍተ ነገር ውስጥ አንድ አረፍተ ነገር በቀላሉ እንመልከትና ወደ ፓሴጅ እናያለን። ፓሴጅን ለመመልከት እንሞክራለን። ኦኬ ሶ ቦብ ዋዝ ስማይሊንግ። ኦኬ ቦብ ዋዝ ስማይሊንግ at last it was spring
Okay. Bob was smiling and at last it was spring. Spring mibal, summer mibal, winter mibal, ye and ametust ya luak tochalu sunno milo. Bob smiling. So Bob was smiling is a fact, okay? So Bob was smiling. Bob was smiling. Okay, smiling. So this is a fact, okay? That is fact. And fact no, and unet no, okay? So Bob menale fagegal, okay? And fact no, and unet no. The time of year was spring. The time of year was spring. Okay, so this is also a fact. Okay, this is also a fact. Yeah, also mean to know fact, no. So Bob was smiling. She. This is one fact. At last, it was spring. This is also another fact. ስለዚህ የምታነባቸው አረፍተ ነገሮች በውስጣቸው እውነት የሆነ ነገር ስለያዙ በውስጣቸው የተጨበጠ ነገርን ስለያዙ ኦኬ እነሱ ምኖች ናቸው ፋክቶች ናቸው ይለናል ስለዚህ አሁን ፋክት የሚለውን ትርጓሜ ግልጽ ያደረግን ይመስለኛል ሶ አንድ ምንባብ እንመለከትና ይሄን ምንባብ አብረን አንብበን አንደኛ ምንባቡን ሳነብ ካነበብኩላችሁ በኋላ ከኔ ቀጥሎ ማንበብ ትችላላችሁ ቪዲዮውን አቆማችሁ ማንበብ ትችላላችሁ ኦኬ ሶ ምንባቡን ካነበብን በኋላ ከዛ ቀጥሎ እናንተ በማንበብ ምንባብ ውስጥ ያሉ ፋክቶችን የምትፈልጉ ይሆናል ማለት ነው ምንባብ ውስጥ ያሉ የተጨበጡ ነገሮችን ኦኬ ምንባብ ውስጥ ያሉ እውነት የሆኑ ነገሮችን የምትፈልጉ ይሆናል የምትረዱ ይሆናል ከዛ በኋላ ከምንባቡ የወጡ ጥያቄዎችን ደግሞ የምትመልሱ ይሆናል ኦኬ ምንባቡ ውስጥ ያሉ ነገሮችን ያሉ እውነቶችን ያሉ ፋክቶችን ከተረዳችሁ ከምንባቡ ቀጥሎ የሚመጡ ጥያቄዎች ደግሞ ሊከብዷችሁ አይገባም ኦኬ ሶ ሪድ ዚስ ስቶሪ ኢት ሃዝ ፋክትስ አባውት ዋት ፒፕል ዩዝድ ቱ ቲንክ ሎንግ ታይም አጎ ኦኬ ይህንን ምንባብ ስታነቡ በምንባብ ውስጥ ሰዎች ከረጅም ዘመን ከረጅም ጊዜ በፊት ምን እንደሚያስቡ በውስጡ እውነታን ታገኛላችሁ ነው የሚለው እንግዲህ የሰው ልጆች እኛ የሰው ልጆች ብዙ ዘመናት ወደ ኋላ ሄደን ታሪካችንን ወይም ታሪካችሁን ብታጠኑ ሰዎች የተለያየ አስተሳሰብ ነበራቸው እነዛን የተለያየ አስተሳሰቦች ኦኬ ብዙ ጎበዝ የሆኑ ሰዎች እነዛን አስተሳሰቦች እያሻሻሉ የመጡባቸውን እውነታዎች ትገነዘባላችሁ ኦኬ ሶ ከነዛ አስተሳሰቦች የተሳሳቱ አስተሳሰቦች መሐከል አንዱ መሬት ጠፍጣፋ ነች ብለው የሚያስቡ ሰዎች ነበሩ መሬት ልክ እንደ ሰሃን ልክ እንደ ጠረጴዛ ጠፍጣፋ ነች ብለው የሚያስቡ ሰዎች ነበሩ እንዲሁም ደግሞ መሬት ሳይሆን በፀሐይ ዙሪያ የምትዞረው ፀሐይ በመሬት ዙሪያ ትዞር ነበር እያሉ የሚያስቡ ሰዎች ነበሩ አሁን ይህንን ምንባብ ስታነቡ ልክ እንደዛ አይነት የተለየ ብዙ አይነት ፋክቶች ከብዙ ዘመናት በፊት የነበሩ ሰዎች ያስቡት የነበረውን አስተሳሰብ ያሳያችኋል ኦኬ ሶ አንድ ጊዜ እኔ አነባዋለሁ ቪዲዮውን ፎዝ አድርጋችሁ ቪዲዮውን አቆማችሁ እናንተ ማንበብ ትችላላችሁ ስለዚህ እኔ የምንባቡን ሐሳብ ከማብራራቴ በፊት የምንባቡን ሐሳብ ቀድማችሁ ማግኘት ትችላላችሁ ከዛ በኋላ ምንባብ ውስጥ ያሉ ፋክቶችን እንዴት እንደምታገኙ አሳያችኋለሁ ከዛ የተወሰኑ ጥያቄዎችን እሰጣችኋለሁ ማለት ነው ኦኬ ሶ ሪድ ዚስ ስቶሪ ኢት ሃዝ ፋክትስ አባውት ዋት ፒፕል ዩዝድ ቱ ቲንክ ሎንግ ታይም አጎ ኦኬ ሎንግ አጎ አ ማን ዋዝ ቲንኪንግ አባውት ዘ ስካይ ኦኬ ከረጅም ዘመናት በፊት ከረጅም ጊዜዎች በፊት አንድ ሰውዬ ነበረ ስለ ሰማይ የሚያስብ ኦኬ ሰማይን ቀና ብሎ እያየ ስለ ሰማይ የሚያስብ አንድ ሰውዬ ነበር ነው የሚለን he had been watching the sun for days ፀሐይን እየተመለከተ በጨረፍታ ለረጅም ጊዜ ፀሐይን ይመለከት ነበር ኦኬ he began to see it anyway በአዲስ መልኩ ደግሞ መመልከት ጀመረ በአዲስ መልኩ ፀሐይን መመልከት ጀመረ Earth is going around the sun, he said. መሬት
በፀሐይ ዙሪያ ትሽከረከራለች አለ በአዲስ መልኩ ተመልክቶ ስለነበረ At that time, most people thought the sun went around Earth. በዛን ጊዜ እሱ ይኖርበት በነበረው ዘመን ብዙ ሰዎች ፀሐይ በመሬት ዙሪያ ትዞራለች እያሉ ያስቡ ነበረ። They thought Earth was the biggest and the best thing in the sky. በቃ ሰማይ ላይ ካሉ ነገሮች በሙሉ ትልቋ እና ምርጧ መሬት ናት እያሉ ያስቡ ነበር በሱ ዘመን። ኦኬ ዘማን said I must write a book. ሰውየው ምን አለ? የግድ መጻፍ መጻፍ አለብኝ። It might make people angry, but I must tell the truth. ሰውችን ሊያናድድ ይችላል፣ ነገር ግን እውነቱን መናገር መቻል አለብኝ አለ። ዘማን did write a book. ሰውየው መጻፍ ጻፈ። But he never saw it printed. ነገር ግን መጽሐፉን ከጻፈው በኋላ መጽሐፉ ታትሞ አላየውም ነበር። ኦኬ ወዲያው ሞቶ ስለነበረ ማለት ነው። He died in 1543 በ1543 ነበር የሞተው። People were angry when they read the book. መጽሐፉን ሲያነቡት ሰውየው በጣም ተናደደ። ሰዎቹ በጣም ተናደዱ። ኦኬ ምን ብለው? They wanted to think that everything went around Earth. ኦኬ ምን ብለው ያስቡ ነበር? ሁሉ ነገር በመሬት ዙሪያ ይሽከረከር ነበር ብለው ያስቡ ነበር። ፀሐይን ጨምሮ። ኦኬ today people know that the man was right. አሁን ግን ሰውየው ትክክለኛ እንደሆነ ማረጋገጥ ቻሉ ነው የሚለን። ኦኬ so ይሄንን ምንባብ እንድትረዱት ተረጎምኩት እንጂ ለነገሩ ሐሳቡ በጣም ቀላል ሐሳብ ነው። በ1543 አካባቢ አንድ ሰውዬ ይኖር ነበር። ይሄ ሰውዬ ከሌሎቹ ሰዎች በተለየ መልኩ ተገንጥሎ የሚያስብ ሰው ነበር። ብዙ ሰው በዛ አካባቢ በ1543 አካባቢ በጣም በርካታ ሰዎች የሚያስቡት ሐሳብ ነበር። ያ ሐሳብ ምንድነው? ሁሉም ነገር በመሬት ዙሪያ ይሽከረከራል ብለው ያስቡ ነበር። ያ ሰውዬ ግን መጣና መሬት በፀሐይ ዙሪያ ትሽከረከራለች የሚለውን ሐሳብ አመጣ። ያንን ሐሳብ ሲያመጣ ያ ሰውዬ የሚቀበለው አላገኘም፣ የሚሰማው አላገኘም። ስለዚህ ያ ሰውዬ መጽሐፉ ከታተመ በኋላ ሰዎች መጽሐፉን አንብበው በጣም ተናደዱ፣ በጣም ተገረሙ ነው የሚለው። ግን ያ ሰውዬ ያንን ሐሳብ አመጣ። ይሄው አሁን ባለንበት ዘመናዊ ምድር ውስጥ መሬት በፀሐይ ዙሪያ ትሽከረከራለች እንጂ ፀሐይ በመሬት ዙሪያ እንደማትሽከረከር እውን ሆነ የሚል ታሪክን የያዘ ነገር ነው። ስለዚህ በዚህ ምንባብ ውስጥ የታጨቁ ኦኬ በዚህ ምንባብ ውስጥ የተሰገሰጉ ብዙ ፋክቶች አሉ፣ ብዙ እውነቶች አሉ። ኦኬ ስለዚህ አንደኛ አንድ ምንባብ ስታነቡ፣ አንድ ነገር ስታጠኑ ማንበብ ጥሩ ነው። ኦኬ የሚነበብ ማንኛውም ነገር ማንበብ ጥሩ ነው። ስለዚህ እዛ ውስጥ የምታነቡት ነገር ውስጥ ፋክቶችን ፈልጋችሁ ማግኘት መቻል አለባችሁ። ኦኬ እዛ ውስጥ የተካተተ ነገር እውነት ነገር ምንድን ነው? አንድ ነገር ካነበባችሁ በኋላ እዚህ ያነበብኩት ነገር ውስጥ የተረዳሁት ነገር ምንድን ነው ብላችሁ መጠየቅ በጣም አስፈላጊ ነው። ስለዚህ አንድ ሰው አንድ ነገር ማንበብ ብቻ ሳይሆን ካነበበው ነገር የተረዳውን ጉዳይ መገንዘብ መቻል አለበት፣ የተረዳውን ቁም ነገር። ኦኬ ሶ አንዴ ምንባቡን ደግምላችኋለሁ። ምንባቡን ቀስ እያላችሁ ማንበብ የምትፈልጉ ሰዎች ቪዲዮውን አቁማችሁ ምንባቡን እንደገና ቀስ ብላችሁ አንብባችሁ ወደ ጥያቄዎቹ እናልፋለን። እኔ አንዴ ፈጠን ብዬ ምንባቡን ብቻ ለመድገም እሞክራለሁ። ኦኬ Read this story. It has facts about what people used to think long time ago. Long ago, a man was thinking about the sky. He had been watching the sun for days. He began to see it anyway. Earth is going around sun, he said. At that time, most people thought the sun went around Earth. They thought Earth was the biggest and the best thing in the sky. The man said, I must write a book. It might make people angry, but I must tell the truth. The man did write a book, but he never saw it printed. He died in 1543. The book was printed later that year. People were angry when they read the book. They wanted to think that everything went around Earth. Today, people know that the man was right. So, ደግማችሁ ይህንን ምንባብ ለማንበብ ጥረት አድርጉ። ኦኬ ሶ
ወደ ሚቀጥለው ቦርድ ሄዳለሁ። ምንባቡን አሁንም ደግማችሁ ማንበብ አትዘንጉ። ስለዚህ how to find facts እንዴት ነው ፋክቶችን የምናገኘው የሚለውን ከምንባቡ እያጣቀስን ለማየት እንሞክራለን። ኦኬ ኦራይት ሶ ይሄንን ቦርድ አጠፋዋለሁ። How to find facts. How to find facts. Okay, ቀደም ሲል በመንባቡ ስናነብ መንባቡ ውስጥ ምኖች አሉ? ፋክቶች አሉ። ስለዚህ ፋክቶችን እንዴት ነው የምናገኘው? ፋክት ምንድነው ብለናል? እውነት የሆነ ነገር፣ የተጨበጠ ነገር ፋክት ይባላል። So how to find facts. የመጀመሪያ ሁልጊዜ አንድ መንባብ ስታነቡ ኦኬ ሪድ ዋንስ ኦኬ አንዴ ማንበብ ያስፈልጋል። አንዳንድ ሰዎች እንደውም ላይላውን ቶሎ ያነባሉ። አንድ ጊዜ ሐሳቡ የመንባቡ ሐሳብ ስለምን እንደሆነ ይነግራችኋል። አንድ ጊዜ ቶሎ ስታነቡ ከዛ በኋላ ሪድ ኢት አገን በጥሞና እንደገና ደግሞ ምን ማድረግ ያስፈልጋል? ሪድ ኢት አገን ኦኬ አንዴ ማንበብ ከዛ አንዴ ከመጀመሪያው እስከ መጨረሻው ካነበባችሁ በኋላ ከዛ እንደገና ደግሞ ምንባቡን ከዚህ መጀመሪያ እስከ መጨረሻ ማንበብ። ምንባቡን አንብቦ የጨረሰ ሰው ከምንባቡ የተረዳቸው ያወቃቸው ፋክቶች ያወቃቸው እውነቶች ምንድናቸው የሚል ጥያቄ ቢመጣ ምንባቡን የተረዳ ሰው ብዙ ችግር አይገጥመውም። ኦኬ ሶ try to find facts in the story. Okay? Try to find facts in the story. Okay? So number 1. በታሪክ ውስጥ ያሉ ፋክቶችን ወይም ደግሞ እውነቶችን አውጡ ነው የሚለው። ኦኬ ነምበር 1 ቱ ፋይንድ ፋክትስ ዩ መስት ኖ ዋት ቱ ሉክ ፎር። ይሄ መጀመሪያው ቴክኒክ ነው። ኦኬ ቱ ፋይንድ ፋክትስ ዩ መስት ኖ ዋት ቱ ሉክ ፎር ኦኬ። ፋክቶችን ለማውጣት መጀመሪያ ምን እንደምትፈልጉ ማወቅ መቻል አለባችሁ። ኦኬ ቱ ፋይንድ ፋክትስ ዩ መስት ኖ ዋት ቱ ሉክ ፎር ኦኬ። ምን ሰርች እንደምታደርጉ ምን እንደምትፈልጉ ማወቅ መቻል አለባችሁ። ለምሳሌ ዘማን ሃድ ቢን ዋቺንግ እንደዚህ አይነት ጥያቄ ብሰጥ ዘማን ሃድ ቢን watching okay ichinyo hnh had been watching the dash for days okay beknif moon earth okay and sun. So the man had been watching the dash for days. ስለዚህ አሁን የሐረፍተ ነገር ምን አይነት ጥያቄ ነው የጠየቀን? ሰውየው ለረጅም ቀናት ምን ነው ሲመለከት የነበረው ነው የሚለው። ስለዚህ ሰውየው እየተመለከተ የነበረውን ነገር ከምንባብ ውስጥ ሄደን በቀላሉ መፈለግ አለብን። እስ ቼክ እናድርግ። ምን ይለናል? Long ago a man was thinking about the sky. Okay, he had been watching the sun for days. So he had been watch ሲያደርግ ነበረ ማንን? ሰንን። for days sun ማለት sun ፀሐይ ማለት ነው። እሺ ስለዚህ ሰውየው ለብዙ ቀናት ሲመለከት የነበረው ማንን ነው? ፀሐይ ነው። ስለዚህ አንዱን ፋክት ማግኘት ቻልን ማለት ነው። ፋክቱን ለማግኘት ኦኬ መጀመሪያ የምንፈልገው ነገር ምን እንደሆነ ማወቅ መቻል ስላለብን ማለት ነው። ዘማን had been watching the sun for days ይሆናል ማለት ነው። ኦኬ ሶ
ሰውየው ጨረቃን አልነበረም ሲመለከት የነበረው፣ ሰውየው ፀሐይን አልነበረም ማን ነው መሬትን አልነበረም ሲመለከት የነበረው፣ ሰውየው ሲመለከት የነበረው ማንን ነው? ፀሐይን ነው። ሙን ማለት ጨረቃ ነው። እርዝ ማለት የምንኖርበት መሬት ነው። ሰን ማለት ደግሞ ፀሐይ ማለት ነው። እንግዲህ ስለ እነዚህ በተለይ ስለ ጨረቃ፣ ስለ ፀሐይ፣ ስለ እርዝ ወደፊት በተለያዩ ሳብጀክቶች ውስጥ የምታጠኗቸው ይሆናል ማለት ነው። ኦራይት ሶ ኤክሰርሳይዝ አይ ቲንክ ግልጽ ነው ብዬ ተስፋ አደርጋለሁ። ስለዚህ ኤክሰርሳይዝ ለመስጠት ሞክራለሁ። ኤክሰርሳይዝ ፋይንድ ፋክትስ ኤንድ ራይት ዘ ፋክት ኦን ዘ ላይን ቢሎው። ፋይንድ ፋክትስ ፍሮም ዘ ስቶሪ ኦኬ ኤንድ write the fact on the lines below. Okay. እሺ አንደኛ ጥያቄ find facts from the story. Okay. ከታሪኩ ውስጥ ከተመለከት ነው ካነበብ ነው ታሪኩ ውስጥ ያለውን ምን ፈልጉ ነው የሚለው ፋክቶች ፈልጉ። ጥያቄ ሰጣችኋለሁ። ከጥያቄዎቹ በመነሳት ፋክቶቹን በመፈለግ practice ማድረግ ትችላላችሁ። Okay. So the man died in the year -- okay በቅንፍ 1543 okay 1453 and 1457 ይሄንን አንደኛ ብላችሁ ኮሜንቱ ላይ መልሱን ታስቀምጣላችሁ። አንደኛ 1453 ከሆነ ሙሉ አረፍተ ነገሩ ነው። ኦኬ the man died in the year 1453 the man died in the year 1457 the man died in the year 1453 መጀመሪያ ያነበብነው ንባብ ሄዳችሁ ቼክ አድርጋችሁ እዛው ውስጥ ካረጋግጣችሁ በኋላ ሙሉን አረፍተ ነገር ኮሜንቱ ላይ በመጻፍ መልስ ታረጋግጣላችሁ ማለት ነው። ኦራይት ሁለተኛ the man said I must write አንደኛ letter ሁለተኛ story okay ሶስተኛ book ሰውየው the man said I must write a dash ምንድነው ሙሉን አረፍተ ነገር ኮሜንቱ ላይ okay ጥያቄ ሌላ ደግሞ true or false okay true ወይም ደግሞ false እያላችሁ የምትመልሱት ማለት ነው። all right so ሁለተኛ ሶስተኛ true false ነው። እሺ ምንድነው the man wrote a letter and he saw it printed. Okay, check aragwallo the man wrote a letter and he saw it printed. እሺ true ከሆነ true false ከሆነ false okay አራተኛ People were happy when they read the book. Okay, true corner true, false corner false. አራተኛ አምስተኛ the sun is going round earth
round earth. Okay, true kone true, false kone false. Okay, so sidistenya and yeteleye tiyake mestet fellegalu ziga mindinnow ከሰውየው የተማራችሁትን ነገር ባጭሩ ግለጹልን በአማርኛ መተመለሱት ነው ከሰውየው የተማራችሁትን ወይም የተገነዘባችሁትን የተማራችሁትን ወይም የተገነዘባችሁትን ነገር ጻፉልን ወይም ጻፉ ኦኬ ሰውየው አንድ የሆነ ትምህርት አስተምሮን አልፏል በዚህ ፓሴጅ ውስጥ ይሄ ሰውዬ ዝም ብላችሁ ብታነቡ አንድ የሆነ ትምህርት አስተምሮን አልፏል ስለዚህ ይሄ ሰውዬ ያስተማረን ትምህርት ምንድነው የሚለውን ነገር ደግማችሁ አንብባችሁ ይሄንን ፓሴጅ ቆም በማድረግ ኦኬ ፓሴጁን እንደገና በማንበብ ከዛ በኋላ የተገነዘባችሁትን ነገር ጻፉልን የሚል መልእክት ወይም ደግሞ ጥያቄ መጨረሻ ላይ አስቀምጫለሁ ስለዚህ ይሄንን መንባብ እንደገና ለማንበብ ቪዲዮውን ማቆም ትችላላችሁ ኦኬ ሶ እነዚህ የዛሬ የጥናት ርዕሶቻችን ናቸው የጥናት ታይትላችን ነው ሌሰናችን ነው ስለዚህ ይሄንን ጥናት አይ ቲንክ ለየት ባለ መልኩ ለማጥናት ዛሬ ጥረት አድርገናል የእንግሊዘኛ ቋንቋ ብዙ አይነት ክፍሎች አሉት ኦኬ ፓሴጅ አለው ኦኬ ሶ ዲያሎጎች አሉት ቮካብለሪዎች አሉት ኦኬ በፓሴጅ ውስጥ ካነበባችሁ በኋላ አዳዲስ ቃላትን ደግሞ ከፓሴጅ ውስጥ እየመረጣችሁ ትርጉማቸውን እየፈለጋችሁ የቃላት ክምችታችሁን ማብዛትና ማዳበር ትችላላችሁ ጥያቄዎቹን ጽፋችሁ ኮሜንቱ ላይ ቼክ አድርጓለሁ መጥቼ ፓርቲሲፔት አድርጉ ኦኬ በየቀኑ የተጋጋለ በየቀኑ እየተነሳሳ የሚሄድ ነገር ነው ወደ ትምህርት ሊኖራችሁ የሚገባው ከዛ በተረፈ ይሄንን ቪዲዮ ተመልክታችሁ ከስር ላይክ ስታደርጉ ቪዲዮ ለሌሎች እንዲደርስ ይሆናል ማለት ነው እንዲሁም ደግሞ የተለያዩ መንገዶችን በመጠቀም ለሌሎች ሼር ስታደርጉ ሌሎች ሰዎች ስለ ጥናት ስለ ትምህርት ፍላጎት ያላቸው ኦኬ በዛ ጉዳይ ላይ መሳተፍ የሚፈልጉ በጣም በርካታ ሰዎች ስላሉ እነሱን ወደ ትምህርት ተጋብዛላችሁ ማለት ነው ሼር ማድረግ ደግሞ በጣም ለማዳጁ ይሁን ወደፊት በተለያዩ የጥናት ርዕሶች የምንገናኝ ይሆናል አብራችሁ የቆየሁት የናንተው አብርሃም ከኤኬቲዩ ነኝ በተለያየ ሰዓት በተለያየ ታይም ውስጥ ሆናችሁ የምታጠኑ መልካም የጥናት ጊዜ ይሁንላችሁ በሚቀጥለው የጥናት ክፍል በሚቀጥለው ሌሰን እንድንገናኝ ደግሞ እግዚአብሔር ፍቃዱ ይሁን ሁሉ ነገር በርሱ የተፈቀደ ስለሆነ የሱ ፍቃድ መጠየቅ ተገቢ በሚቀጥለው ሌሰን እስክንገናኝ በጣም ወዳችኋለሁ መልካም ጊዜ ይሁንላችሁ ቻው